ስለ አካውንቲንግ ኤንድ ፋይናንስ ክላስ ዛሬ ዲስከስ እናደርግ ይሆናል። ዘ ፈርስት ቲንግ የሚሆነው ምንድነው? አካውንቲንግ ኤንድ ፋይናንስ የአራት አመት ቆይታ ይኖራቸዋል ዩኒቨርሲቲ ቆይታ። በአራት አመት ቆይታዎቻችሁ ውስጥ ታሳቢ ተደርጎ የሚሰጣችሁ ኮርስ ስለ አካውንቲንግ ኤንድ ፋይናንስ ቤዚክሊ መጀመሪያ ዲፈረንሳቸውን ትማራላችሁ። ከዛ ፕሪንሲፕሎች የተለያዩ ፕሪንሲፕሎች አሉ ስለ ፋይናንስ አንደርስታንዲንግ እንዲኖራችሁ። አካውንቲንግ ጋር ስንመጣ ለምሳሌ ሪፖርቶችን ማዘጋጀት፣ ለሚመለከታቸው ስቴክሆልደሮች ፋይናንሻል ሪፖርቶችን የመሳሰሉትን ማዘጋጀት ቢሆን ኦርጋናይዝ ማድረግ ቢሆን፣ ፋይናንስ ጋር ደግሞ ስንመጣ ለምሳሌ ሞር ወደ ኢንቨስትመንት ማኔጂንግ የተለያዩ ማኔጀሪያል ሊሆኑ ኤሪያዎች ላይ ፎከስ የሚያደርግ ነው። ይሄና የመሳሰሉ ነገሮች ላይ ፎከስ አድርጋችሁ ኢንዴፕዝ የምትማሩ ይሆናል። ኮርሱ ፎከስ አድርጎ ከሚያቸው ነገሮች ውስጥ ለምሳሌ ፋይናንሻል አናሊሲስ ማየት፣ ፋይናንሻል ማኔጅመንት እንዴት ነው፣ ኢንቨስትመንት አናሊሲሶችን ማዘጋጀት፣ ሪስክ ማኔጅመንት፣ ኢንቨስትመንት ስትራቴጂዎችን ማዘጋጀት የመሳሰሉትን ነገሮች ኢንዴፕዝ ገብታችሁ የምትማሩበት ይሆናል። ካልኩሌሽን እና ኮንሰፕት ሬንሾውን ስናይ ካልኩሌሽን ከ 50 እስከ 60% ድረስ ሊሄድባችሁ ይችላል። ኮንሰፕቱ ደግሞ የተቀረው ማለት ነው። ልክ እንደ ማኔጅመንት የምትወስዱት ሲሚላር የሆኑ ኮርሶች አሉ። ማኔጅመንት እና ማርኬቲንግ ላይ ያሉ ተመሳሳይ ኮርሶች አሉ ቢዝነስ ኤሪያ ስለሆኑ ማለት ነው። ከነሱ ለየት የሚያደርጋቸው ደግሞ የተለያዩ ከፋንዳሜንታልስ ኦፍ አካውንቲንግ ዋን እና ቱ የተወጣጡ ለምሳሌ ሪፖርት ማዘጋጀት፣ ፋይናንሻል ስቴትመንት ማዘጋጀት ራሳቸውን ችለው እንደ ኮርስ ሆነው በየሴሚስተሩ የሚመጡባችሁ ሊሆን ይችላል ማለት ነው። ከዛ ውጪ ለምሳሌ ኦፕሬሽንስ ሪሰርች አለ፣ ፋይናንሻል ማኔጅመንት የመሳሰሉት ኮርሶች ሪስክ ማኔጅመንትንም ጨምሮ ማኔጅመንት ጋር የሚገኙ ናቸው። ቤዚክሊ ሪኳየር የሚያደርገው ስኪል ምንድን ነው? ብዙ ሰዎች ከባድ ነው የሚሉ ነገሮች አሉ። ኢንፎርሜሽኑ ከሰጡኝ ተማሪዎች ለደግሞ ፋንዳሜንታልስ ዋን እናቱን እንደወሰደም ተማሪ የመጀመሪያ ፋንዳሜንታልስ ኦፍ አካውንቲንግ ዋንን ከወሰዳችሁ በኋላ የእሱ ኢንተርፕሬቴሽን ነው በብዛት የሚመጣው እና እዛ ላይ የተማራችሁ ጋር የተያያዘ የሚመጣው። ስለዚህ ፋንዳሜንታልስ ኦፍ አካውንቲንግ ዋንን በተለይ በደንብ እንድትማሩ ሰጀስት አደርጋችኋለሁ። የሚያስፈልገው ስኪል አንደርስታንዲንግ ይጠይቃችኋል። ቁጥሮች ስለሆኑ አንድ ቦታ ከሳታችሁ ተያይዘው ለምሳሌ ጆርናላይዝ ማድረግ ላይ ሊከብዳችሁ ይችላል። እያንዳንዱን ስቴፕ መከተል ነገር ላይ አንደርስታንድ ማድረግ ሊጠበቅባችሁ ይችላል። ሌላኛው በጣም አቴንሽናችሁን ይፈልጋል፣ ታይማችሁን እንድትሰጡት ይፈልጋል። ሞር አንደርስታንድ ለማድረግም ማጥናትን ሊጠይቅ ይችላል። ከሪየር ኦፖርቹኒቲ ጋር ስንመጣ ለፋይናንስ ኤንድ አካውንቲንግ በጣም ሰፊ የሆነ የስራ እድሎች አሉ። በተለይ ይሄ ባንኪንግ ሴክተሩ እያደገ እንደመምጣቱ መጠን ፕራይቬት ካምፓኒዎች ሶል ፓርትነርሺፕ የሚሆን የተለያዩ ፒኤልሲዎችም የተለያዩ ፕራይቬት ካምፓኒዎችም እየተስፋፉ እንደመምጣታቸው መጠን ለአካውንታንት እና ፋይናንስ ማናጀሮች በተለይ ብዙ ሰፊ ቦታ ይኖራቸዋል ተብሎ ይጠበቃል። ግን የእናንተ ዴዲኬሽን ያስፈልገዋል። ስትቀጠሩ ለምሳሌ ልትሰሩበት የምችሉት ከጁኒየር አካውንታንት አንስቶ እስከ ኤክስኪዩቲቭ ዲፓርትመንት ድረስ አብራችሁ ልትሰሩ ትችላላችሁ። ፋይናንሻል አናሊስት ልትሆኑ ትችላላችሁ። ሪፖርት የምታዘጋጁ ጁኒየር አካውንታንት ልትሆኑ ትችላላችሁ። ፋይናንሻል ማናጀር ልትሆኑ ትችላላችሁ። አካውንታንት መሆን ትችላላችሁ። ኢንቨስትመንት ባንከር መሆን ትችላላችሁ። ዜር አር ሶ ሜኒ ኦፖርቹኒቲስ። ግን ቅድም እንዳልኳቸው የእናንተ ዴዲኬሽን ተጠያቂ ይሆናል ማለት ነው። ሌላኛው ፕራክቲካሊ አፕሊኬቢሊቲ ላይ ስንመጣ ክላስ ውስጥ የምትማሩት አብዛኛው ነገር አፕላይ አይደረግም ሲባል ብዙ ትች ይቀርብበታል። በጣም ተፈላጊ አካውንታንት ትሆናላችሁ ማለት ነው። ክላስ ውስጥ የምትማሩት አብዛኛው ነገር አፕላይ አይደረግም ሲባል ብዙ ትች ይቀርብበታል። ስለዚህ ለእናንተ ሰፖርት የሚያደርጋችሁ ምንድን ነው? ለምሳሌ በኤርካ የተዘጋጁ ሬጉሌሽኖችን የሚሰጡባቸው ትሬኒንግ ሴንተሮች አሉ። ኤርካ ማለት ኢትዮጵያንስ ሬቨኑ ኤንድ ከስተምስ አውቶሪቲ የምንለው ማለት ነው። ኢትዮጵያ ገቢዎችና ጉምሩክ ባለስልጣን የሚያዘጋጃቸው ግጋቶች አሉ። ለምሳሌ የደረጃ ሀ የደረጃ ላይ የደረጃ ሀ መርሃ ግብር ከፋዮች እነማን ናቸው? መቼ ነው የሚከፍሉት? ከሐምሌ ስንት እስከ ጥቅምት ስንት ነው? የመሳሰሉ ሬጉሌሽኖች አሉ። ቫት እንዴት እንደሚሰራ፣ ቲኦቲ እንዴት እንደሚሰራ፣ ዴር አር ሶ ሜኒ ሬጉሌሽንስ። እነዚህን ሬጉሌሽኖች ክላስ ላይ አትማሩትም። ቢኮዝ ክላስ ላይ የምትማሩት ሞር ወደ አይፋሪስ የሚያመዘግን ነው፣ ኢንተርናሽናል ፋይናንሻል ሪፖርት አዘጋጃጀት ላይ ማለት ነው። ስለዚህ ኤርካ የሚያዘጋጃቸውን ሩል ኤንድ ሬጉሌሽኖች ሾርት ተርም ትሬኒንጎች ላይ ሄዳችሁ ብትወስዱ፣ ሀገሪቱ ህግጋቶች ጋር ራሳችሁን ፊት የምታደርጉ ብትሆኑ በጣም ተፈላጊ አካውንታንት ትሆናላችሁ ማለት ነው። ስለዚህ ይህን በመጠቀም የተለያዩ ድርጅቶች ላይ በፓርታይም ተቀጥራችሁ መስራት ትችላላችሁ። አካውንቲንግ በጣም ደስ የሚለው ነገር ምንድን ነው? ብዙ ባንከሮች አንድ ባንክ ላይ ተቀጥረው የሰሩና ከዛ በኋላ እረፍት ሰዓታቸውን ወይም ደግሞ ከስራ ውጭ ያላቸውን ሰዓቶች የተለያዩ ድርጅቶችን ሂሳብ በመዝጋት ነው ፓርታይም በብዛት ኪሳቸውን የሚሞሉት የሚል ሀሳብ አለ። ስለዚህ እናንተም ይህን ነገር መጠቀም ትችላላችሁ። ሾርት ተርም ትሬኒንጉን ግን ከሰከንድ ይር ጀምሮ ብትወስዱት ሰጀስት አደርጋችኋለሁ። ቢኮዝ ፈርስት ይር ፍሬሽማን ላይ ጉድ ግሬድ እንድታመጡ ምንም ስራ መስራት ስለሌለባችሁ ማለት ነው። ፎር ሞር ምን አይነት ኮርሶች ነው የምትወስዱት የሚለውን ከታች ሊንኩ ላይ በማስቀምጥላችሁ ቴሌግራም ቻናል ላይ ምን ኮርሶች እንዳሉ መጻፍን በዛው ሰጀስት አደርጋችኋለሁ። ታንክ ዩ ቨሪ ማች። ጉድ ላክ።